መምህርት ኤልሳቤጥ ነኝ። አሁን እያያችሁት ያላችሁት ደግሞ መልእክተ ፊደል ነው። በመልእክተ ፊደል እንደምታውቁት የተለያዩ ትምህርቶች ይቀርባሉ አይደለ? ለዛሬ ግን ያዘጋጀውላችሁ ተረት ነው። ሁልጊዜ እንደምናደርገው በመጀመሪያ ተረታችሁን ታዳምጡና ከዛኔ ተመልሼ እመጣና በደንብ ማዳመጣችሁን እንድታውቁ የተለያዩ ጥያቄዎች ጠይቃችኋለሁ። አሁን ጊዜው የተረት ነው። ተረታችሁን በጥሞና እንድታዳምጡ እጋብዛችኋለሁ። ዛሬ የመረጥኩላችሁ ተረት ርዕስ ትንሿ ቀይ ዶሮ ይባላል። ቆንጆ ተረት ነው። ተረቱን አዳምጣችሁ እኔ ደግሞ ተመልሼ እመጣለሁ። ትንሿ ቀይ ዶሮ። በአንድ የእርሻ ቦታ ውስጥ ከጓደኞቿ ጋር የምትኖር አንዲት ትንሽ ቀይ ዶሮ ነበረች። ይህች ዶሮ ስራ የምትወድ ጠንካራና ታታሪ ዶሮ ነበረች። በእርሻው ውስጥ ካሉት እንስሳት በሙሉ በስራ ወዳድነቷ ትበልጣለች። ከዕለታት በአንዱ ቀን ትንሿ ቀይ ዶሮ በእርሻው ውስጥ ስትዘዋወር ጥቂት የስንዴ ፍሬዎችን አገኘች። የስንዴ ፍሬዎቹን የምትዘራበትን ቦታ ለማዘጋጀትና ፍሬዎቹን ለመዝራት ጓደኞቿን አሳማን፣ ውሻንና ድመትን እርዳታ ጠየቀች። ጓደኞቿ ግን ሊያግዟት ፈቃደኛ አልነበሩም። ትንሿ ቀይ ዶሮ በጓደኞቿ አዝና ብቻዋን የስንዴውን ፍሬዎች የምትዘራበትን ቦታ ቆፍራ አዘጋጀች። ፍሬዎቹንም ባዘጋጀችው ቦታ ላይ ዘርታ መንከባከብ ጀመረች። ትንሿ ቀይ ዶሮ የዘራችው ዘር አድጎ ለመታጨድ ሲደርስ በአጨዳው እንዲያግዟት በድጋሚ ጓደኞቿን እርዳታ ጠየቀች። ሁሉም ግን ሊያግዟት እንደማይችሉ ነገሯት። ትንሿ ቀይ ዶሮም እህሉን ለብቻዋ አጭዳ ወቃች። ከአጨዳው በኋላም ማንም ሳይረዳት ስንዴውን ፈጭታ ዱቄት አዘጋጀች። ትንሿ ቀይ ዶሮ ካዘጋጀችው የስንዴ ዱቄት ዳቦ ለመጋገር አሁንም የጓደኞቿን እርዳታ ጠየቀች። ነገር ግን ውሻ፣ አሳማና ድመት ልናግዝሽ አንችልም ስላሏት ብቻዋን ዳቦ ጋገረች። ከጥቂት ደቂቃዎች በኋላም የትኩስ ዳቦ ሽታ በእርሻው ውስጥ መሽተት ጀመረ። ስራ ለማገዝ እምቢ ያሉት ጓደኞቿም ወደ ትንሿ ቀይ ዶሮ መኖሪያ ብቅ ማለት ጀመሩ። ትንሿ ቀይ ዶሮ ጓደኞቿ በስራ ባግዟትም ዳቦን ለመብላት ጓጉተው ሲመጡ ግን አልሰጥም ብላ አልመለሰቻቸውም። የጋገረችውን ዳቦ ለጓደኞቿ አካፍላ አብረው በሉ። ተረቱን አዳመጣችሁ ልጆች? ቆንጆ ተረት ነው የመረጥኩላችሁ። በጣም ጥሩ። አሁን ደግሞ እስቲ ተረቱን በደንብ ማዳመጣችሁን እንድታውቁ የተለያዩ ጥያቄዎች ልጠይቃችሁ። የመጀመሪያ ጥያቄ ምን መሰላችሁ? አሁን ባዳመጣችሁ ተረት ላይ ስንት አይነት እንስሳት አሉ? እስቲ ስማቸው ለወላጆቻችሁ ንገሩ። ካልሆነም ደግሞ አጠገባችሁ ማስታወሻ ደብተርና እርሳስ ካላችሁ ስማቸውን ጻፉ እስቲ። ጻፋችሁ? ስንት አይነት እንስሳት አሉ? 4 አይነት እንስሳት አሉ። እነማን ናቸው? ትንሿ ቀይ ዶሮ፣ 2 ደግሞ አሳማ፣ 3ኛ ደግሞ ድመት፣ 4ኛ ደግሞ ውሻ የተባሉ እንስሳት አሉ ማለት ነው። ከነዚህ ሁሉ እንስሳት በጣም ታታሪ ስራ የምትወደው ጎበዟ ማነች? አሁንም መልሳችሁ ለወላጆቻችሁ
ንገሩ ወይንም ደግሞ በማስታወሻ ደብተራችሁ ላይ ጻፉ። ማነች ትንሿ ቀይ ዶሮ? ስራ የማይወዱትስ አንሰራም አንፈልግም እያሉ ትንሿን ቀይ ዶሮ አንረዳሽም አናግዝሽም የሚሏት የነበሩት እንስሳት የትኞቹ ናቸው? ጓደኞቿ አሳማ፣ ድመት እና ውሻ ነበሩ። አሁን ወደ ቀጣዩ ጥያቄ ደግሞ ልለፍ። ተረቱን ስታዳምጡ ትንሿ ቀይ ዶሮ በመጀመሪያ ምንድን ነው ያደረገችው? የስንዴ ፍሬዎችን አገኘችና እነዛን የስንዴ ፍሬዎች መሬት ቆፍራ በደንብ ተንከባክባ አሳደገቻቸው አይደለ? የስንዴው ሰብል ከደረሰ በኋላ ትንሿ ቀይ ዶሮ ምንድን ነው ያደረገችው? መልሳችሁን ጻፋችሁ ወይም ለወላጆቻችሁ ተናገራችሁ? ጎበዞች። ምንድን ነው ያደረገችው? ያንን የደረሰ የስንዴ ሰብል አጨደችው። ማን ነው የሚጋግረው እናንተ ቤት? መልሳችሁን እንደመለሳችሁ ተስፋ አደርጋለሁ። ተረቱንም ትምህርቱንም እንደወደዳችሁ ተስፋ አደርጋለሁ። ጥያቄዎቹንም ደግሞ ተረታችሁን እያስታወሳችሁ በደንብ ተከታትላችሁ እንደመለሳችሁ፣ ለወላጆቻችሁ መልሶቹን እንደነገራችሁ፣ ማስታወሻ ደብተራችሁ ላይም ማስታወሻ እንደጻፋችሁ ተስፋ አደርጋለሁ። ልጆች ለዛሬ ትምህርቱ በዚህ ላይ ያበቃል። ከእናንተ ጋር ቆይቼ ስላስተማርኳችሁ በጣም ደስ ብሎኛል። በሚቀጥለው ፕሮግራም ደግሞ አዲስ ተረት ይዤላችሁ እመጣለሁ። በሚቀጥለው ጊዜ እስክንገናኝ ቻው ልጆች።